ሰላም ሰላም ተነስተልን ውዴ ሰብለና በዛ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታዬ ድረስ ብያለሁ በዛ ብነኝ ሰላማችሁ ብዝት ይበል ዛሬም እንደተለመደው እንግዲህ አንድ ቪዲዮ ልሰራ ሰንቀሳቀስ ያገኘሁትን በጣም አሳዛኝና አስተማሪ መረጃ ወደ እናንተ ላደርስላችሁ ወደድኩ ከተለመደው የቻናሌ መረጃ ወይም ደግሞ ቻናላችን ቪዲዮ ለየት ባለ መልኩ እንግዲህ አንዲት ወጣትን ሴት አሳዛኝ እና አስተማሪ አንድ ታሪክ ላጫውታችሁ ወድጃለሁ ዛሬ እንግዲህ በተለያየ አጋጣሚዎች ብዙ ስሜት የሚነኩ ብዙም ያስተምሩ ብዙም ያሳዝኑ ታሪኮችን እና ያለንና አንዳንዴ ደግሞ ልባችንን የገዛውን አይነት ታሪክ ደግሞ ብዙ ጊዜ ለምንወዳቸው ሰዎች መናገር የተለመደ ነው በእኛ በተለይም ደግሞ በተለያየ መንገድ ብንሰማውም ብናነበው የወደድነውን ታሪክ አጠገባችን ላሉ ለምንወዳቸው ሰዎች ያንን ነገር ስንነግራቸው ብዙ ደስታን እናገኛለን ወይም ደግሞ አብረው እነዛ ሰዎች በዛ ስሜት ውስጥ ሲሆኑ ማየት ለኛ በጣም ያስደስተናልና እንደዚህ አይነት ልምድ እንዳለን ይታወቃል ከዚህ ጋር ተያይዞ እንግዲህ የቪዲዮ መረጃ እንግዲህ እንደተለመደው ለቻናላችን የሚሆን መረጃ ለሰራ ስገባ የቴክፋ ቤተሰቦች ላይ እንግዲህ ያወጣው አንድ መረጃ ተመልክቻለሁና ምናልባትም በዚህ አጋጣሚ መረጃውን ይፋ ስላደረጉት እነሱ ምንም ለመወዳቸው ሰዎች ላደርስ ወድጃለሁ በዚህ አጋጣሚ እንግዲህ የቴክፋን ቤተሰቦች ሳላናገራቸው ስለወሰድኩ ይቅርታ ጠይቄ ወደ መረጃው ወስዳችኋለሁ አብራችሁን ቆዩ ተመልሻለሁ ውድ ተመልካቾቼ የዛሬው መረጃችን እንግዲህ የኮሮና ቫይረስ እንዲሁም ተጓዳኝ በሽታዎችና ያለው የኢትዮጵያ ህዝብ ያለበትን ስሜት በተለይ ደግሞ በሰፊው የሚዳስስ መረጃ ነው ወደ መረጃው ወስዳችኋለሁ ጅማሬው እኮ እንዲህ የሚሆን አይመስልም ነበር አሉ ከጎኔ ራቅ ብለው የተቀመጡት እናት ሌላኛዋ ቀጠል አድርገው አለማወቅ ሳይሆን ቸልተኝነት ነው ለዚህ አበቃን መንግስት ተራራቁ አትጨባበጡ ታጠቡ ሲል የከረመው እኛኑ ነበር እኛ ግን ብለው የጀመሩትን ሳይጨርሱ ነርሷ ወጣ ስማቸውን ጠርታ አስገባቻቸው ሁላችንም ዛሬ ወደ ሆስፒታል የመጣነው ለህክምና ቀጠሮ ነው ሁላችንም ዲያቤቲክ ነን እኔም ከልጅነቴ በተገኘብኝ የስኳር ምክንያት በየሶስት ወሩ ቼክ አፕ አደርጋለሁ ያው ጊዜው ሆስፒታል ድርሽ የማያስደርግ ቢሆንም እኔና መሰል ያኪም ክትትል የሚያስፈልገን ሰዎች ግን በቀጠሮ መሄድ ግድ ይለናል ያኪም ቀጠሯችን ባንድ ቀን የሆነን ሰዎች ደግሞ እንደ ቅርብ ሰው ያህል ተዋውቀናል እንደ ቤተሰብም እንጠያየቃለን ከዚህ በፊት በነበሩን ቀጠሮች ስንገናኝ ብዙ ተጫውተናል አብዛኞቹ ከኔ በእድሜ የበለጡ ሰዎች ናቸው ተስፋ እንዳልቆርጥ የሚገባኝን ካደረኩ ረጅም እድሜን በጤና እንደምኖር መክረውኝ አውቃሉ ዛሬ ግን አብዛኞቹ ላይ ፍርሃትን አንብቤያለሁ ተስፋ እንደቆረጡ ያስታውቃል አዲሱ በሽታ እንደኛ ያሉትን ከያዘ ለሞት አሳልፎ እንደሚሰጥ ይነገራል ከሁሉ ግን አንድ ባስራዎቹ መጨረሻ ያለች ወጣት ላይ ያየሁት የፍርሃትና የተስፋ መቁረጥ ስሜት ከቤት ወጥቼም ለራሳው ስላልቻልኩ ላጋራችሁ ልጅቷን እንዳየዋት ጠጋብዬ ላውራት ብፈልግም ጊዜው ግን አልፈቀደልኝም ግን እንባ ያቀርሩ አይኖቿ በነበረን ርቀት እንኳን ያሳብቁባታል ያዘነን ሰው አይቶ ማጽናናት አለመቻል እጅግ ከባድ ነገር ነው እሷን እያየሁኝ ተራዬ ደርሶ ዶክተሯ ጋር ገባሁ አሁን ያለሁበት ሁኔታ መልካም እንደሆነ ነገር ግን ራሴን ከሌላው ጊዜ በበለጠ መጠበቅ እንዳለብኝ ተነግሮኝ ወጣው ያየዋት ወጣት ግን አሁንም ተራው ስላልደረሰ ውጭ ላይ ቁጭ ብላ ነበር በቃ ጠብቂያት ማውራት አለብኝ አልኩ ለራሴ ከምርመራ ክፍሉ ትይዩ ራቅ ብሎ መቀመጫዎች ተደርድረዋል በአንዱ ላይ ቁጭ ብዬ ልጅቷን መጠባበቅ ጀመርኩ ብዙም አልቆየችም ታክማ ወጣች ተከተልኳትና ስሟን ነርሷ ስትጠራ ሰምቼ ስለነበር መዳኒት ብዬ ጠራው ዞር አለች አንዴ ጠብቂኝ አቤት ምን ነው አለችኝ ቆም ብላ አይ ላውራሽ ፈልጌ ነበር አልኳት ስለምን ማለቴ እንተዋወቃለን አይ የማውቀሽ እዚሁ ነው ለቀጠሮ ስንመጣ ግን ዛሬ አዝነሽ ስላየውሽ ሳላውራሽ እንድትሄጂ ውስጥ ያልፈቅድልሽ ብሎኝ ነው አልኳት ትንሽ ካቀመማች በኋላ ተስማማች እዛው ሆስፒታሉ ግቢ
አንድ ጠግ ቁጭ ብለን ማውራት ጀመርን። ምን ሆነሽ ነው? ያዘንሽ ትመስያለሽ አልኳት። እንዲህ ስትል ጀመረች። ይሄ ኮሮና ሚሉት በሽታ ያለ አያቴን ነጠቀኝ። አያቴ እንደኔው የስኳር ታማሚ ነበረች። ትልቁ ልጇ ሊያሳክማት ጣሊያን ከወሰዳት 4 ወሯ ነበር። ታክማ ልትድን በሄደችበት በአዲሱ በሽታ ተይዛ መሞቷን ሰማን። ያቺ ውድ አያቴ ብላ ሳትጨርስ እንባዋ ዝርግፍ አለ። ሳላስበው አብሬያት አለቀስኩ። ትንፋሽ ወስዳ ቀጠለች። አስቢው እኛም ሀገር ውስጥ ስርጭቱ ጨምሯል። በየት እንደተያዙ የማይታወቁ ሰዎች ቁጥራቸው አሻቅቧል። እስካሁን የሞቱትም እንደኔ ተጓዳኝ የሚያለባቸው ናቸው። ይህ አያስፈራሽም? አስበሽዋል? ቢይዘኝ እንኳን እንደ ድሜ ኩዮቼ ታምሜ ማገገም አልችልም። ብዙ ተስፋ ነበረኝ እኮ፣ ብዙ ህልም፣ ግን በቃ ሁሉም ሊከሽፍ ነው ብላ አንድ አዲስ ማልቀስ ጀመረች። ህመሟ ቢያመኝም በርትቼ እሷን ማበረታታት እንዳለብኝ ታወቀኝ። የኔ ቆንጆ እንደዚህማ አይባልም፣ ለሁሉም እግዚአብሔር አለ። ደሞ እኮ ብዬ ሳልጨርስ ተይ ልታጽናኝኝ እንዳይሆን አያቴ እኮ ብላ ለቅሷን ቀጠለች። ዝም አልኩ። ተስፋ መቁረጥ ደግሞም ለመኖር መጓጓት ከለቅሷ ውስጥ ተሰማኝ። አይዞሽ እግዚአብሔር ያውቃል፣ ይህንን ጊዜ እናልፈዋለን። በርቺ፣ ራስሽን በምትችይው መጠን ጠብቂ። እግዚአብሔር ካንቺ ጋር ይሁን። የተቻለኝን አጽናንቻት በሰላም ያገናኘን ተባብለን ተለያየን። እቤት እስክደርስ እያሰብኳት ነበር። ፍርሃቷ ቢጋባብኝም አልተሸነፍኩም። ቤት እንደገባሁ እንዲህ ብዬ ጸለይኩ። እግዚአብሔር ሆይ እንደዚህ ተስፋ የቆረጠችን ነፍስ አስብ። ሀገሬን ያለ መካሪ እናትና አባት አታስቀርብን። ሳይንስ ብቻውን አያተርፈንም። ተጓዳኝ ህመም ያለባቸውን ሰዎች ታምራት ይቅደምላቸው። ይህን ክፉ በሽታ ንቀልልን። ለሚሆንልንም ለሚሆንብንም ነገር እንድናመሰግንህ ጸጋህ ይብዛልን። አሜን ብዬ ከልቤ ተማጸንኩት። ከጸሎት በኋላ ተረጋጋሁ። መፍራት ሳይሆን መጠንቀቅ ላይ ማተኮር እንዳለብኝ ገባኝ። ለራሴም እንዲህ አልኩ። አይዞሽ፣ ይህንን ጊዜ ታልፊዋለሽ። በክብር ትሞሸር ያለሽ የምትወጂውን ሕፃን ወልደሽ ትስሚያለሽ። ይሄ ጊዜ እንደ ወራጅ ውሃ ያልፋል። እምነት፣ ተስፋ፣ ፍቅር ከኛ ጋር ይሁኑ። ውድ የሰብለና በዛብህ ዩቲዩብ ቻናል ቤተሰቦች፣ ይህንን ታሪክ እንግዲህ ካገኘሁበት ቦታ ዝም ብዬ ማለፍ ስላልቻልኩ ዛሬ ለእናንተ ላጫውታችሁ ወደድኩ። እባካችሁን ሁላችሁም ተዋደዱ። በእንደዚህ አይነት አጣብቂኝ ውስጥ ሆነን የምናስባቸው የምናደርጋቸው ተግባራት ግን ፈጣሪን የሚያሳዝኑ ሆነዋል። ሁላችንም በሰላም ይህንን መከራ ይህንን ክፉ ቀን እንድንሻገር በፍቅርና በእምነት መጽናት ይኖርብናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ ተመልሰን እንገናኛለን። እስከዛው ግን መልካም ጊዜ እንዲሆንላችሁ ተመኘሁ። ጤና ይስጥልኝ።